ስለ 2012 ዓመተ ምህረት ምርጫ ቪዲዮ ማስታወቂያ ስራ ብትባል ምን አይነት ማስታወቂያ ምትሰራ ይመስላል? ለቀጣለሁ ማለት አይ እኛ የሆነ የላይ ጥያቄዎቹ ሲዘጋጁ የጠላት ይጃል ነበር። እዚህ ኮናት መታለች ቤታችን ድራማ በድራማ ሆኗል። ሌዲስ ፈርስት ነው እንግዲህ አዩ ግርማ አባላለሁ ተዋናይ ነኝ። ልክ እሺ እኔ አማኑኤል ከበለት ወይም አቡሽ አቡሽ የቤት ስሜ አቡሽ ነው አባላለሁ። አዲስ የቅርብ ጊዜ አክተር ነኝ። በተጨማሪ ደግሞ ፕሮዳክሽን ማኔጀር ረዳት ዳይሬክተር ነኝ። እኔም የቅርብ ጊዜ አክተር ነኝ። ሊያስጠቁረኝ ነው። ያዩ ቁም ሳጥን ውስጥ ልታገኘው የማትችለው ነገር ምን ይመስልሃል? ግምት ነው። ቁም ሳጥን ውስጥ ሊገኝ የማይችል ነገር ምን ይመስልሃል? ምን ራስ አላቀውም የዜቶች አርቲፊሻል ጥፍር ቴንክ ዩ አናት ነው አናት ነው ሊኖር ማይችል እሺ ኢንስታግራም አካውንትሽ ኦፊሻል ያልተባለበት ምክንያት አለ ወይ? ኦፊሻል እና ማን ስላሉ አስጆላክም ነበር። ኦፊሻል የሚባለው አንድ ሰው ለምን እንደሆነ የመጀመሪያው አይገባኝም። ኦፊሻል ለምን እንደሚሉ ራሱ ምክንያቱን አላውቀውም። በአንተ ስም ብዙ አካውንት እየተከፈተ ካስቸገረክ አሁን የውጮቹ ላይ በእነሱ ስም ብዙ አካውንት ይከፈትባቸውና ስለዚህ የነሱ የትኛው ትክክለኛው እንደሆነ ለማሳወቅ ኦፊሻል የሚሆን ያደርጉታል። እኔ በእኔ ስም ከፍቶ ያስቸገረኝ የለም። አንድ ቢያስቸግሩኝ ኢቨን ኦፊሻል የምለው ወደፊትም አይመስለኝም። ፋሽን እቺ ነገር እኔን ትነካለች ግን እሺ አልባታለች። እሺ ወደ ቀጣይ ጥያቄያችን ልንሄድ ነው። እስቲ ስለነበሩ ፀጉር ስታይሎች አጫውተን ካስታወስክ ከነስማቸው በጣም ዊርድ ነው። በጣም ዊርድ በዚህ ነገር እባክህ ግለጽላቸው። በጣም እሺ የተላጨው ሰሙን እሺ ቢዬ ያዘው ተላጭቼ ነበር። የተቀለምኩ ሰሙን ተቀልሜ ነበር ጸጉሬን ተቀብቼ ነበር። ከዛ የደረድኩ ሰሙን ዝም ብዬ በዊግ ሹርባ ሰርቼ ደርጄ ነበር ጸጉሬን። ከዛ ያጎፈርኩ ሰሙን ያጎፈረው ኢትስ ጉድ ብቻ እንደዚህ አድርጌ ነበር። ሌላ የለም በዚህ ብቻ አለቀ። እነዚህ ብቻ ናቸው። አረ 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 ግን ሲታይ የሚመስለው አማን ብዙ ነገር ነው የሚሞክረው ጭንቅላት ላይ እና እንደ ኤክስፐሪመንት የምሬን ነው። ሰው በሰው ላይ ነው የሚሞክረው፣ እሱ በራሱ ላይ ነው የሚሞክረው። እና ብዙ ስታይሎችን እንኳን አይቻለሁ። ማል ደግሞ በእውነቱ የለም ማለት በሰዓቱ ወድጃቸዋለሁኝ፣ ለሰዓቱም የተገቡ ነበሩ። እና በእርግጠኝነት ከዚህ በኋላ ላደርጋቸው ይችላል። ሁን የጠላሁት የለም የፊልም ርዕስ ነው ይመስልታል። እሺ በጣም ደስ ይላል። የኛው ጥያቄ አዩና የዘመን ካራክተሯ ሶፊያ እየተቀባበሉ ቢዘፍኑ ምንም ይዘፍኑ ይመስልሻል? በድምጽሽ ነው። አዩና ሶፊ እንዲያው ከምበል እንዲያው ዘምበል እንዲያው ከምበል ዘምበል ይላል ጓፈሪዮ ተስካም ይመለስ በማያምረው እንዲያው ከምበል እንዲያው ሸምበል እንዲያው ከምበል ዘምበል ይላል ጓፈሪዮ ተስካም ይመለስ በማያምረው። አዩ ብትሆንማ ፈታትላለች። በሰበራፉሊ ወሃይ ተለከው
በሰበረ ፉሌ ውሃ ይተለክ ንኔ ወድሃለው ያንተ ግን ባረክ ፍቅሬ ወድሃለው ያንተ ግን አለክ ያው ክሊፑን እየሰራ አላስጨርሳለች። እሺ እስካሁን ከሰራቸው ስራዎች ለየት አድርገ የምታየው ካለ አጫውተ። ለየት አድርጌ የማየው ስዊትነስ ኢን ዘ ቤሊ የሚል የሆሊውድ ሙቪ እዚህ ሀገር ተሰርቷል እና ከኢትዮጵያ ዘሪቱ ከበደ፣ እድል ወርቅጣ ሰው አሉበት። ከሆሊውድ ደግሞ ዳኮታ አለችበት እና እሱ በጣም ጥሩ ኤክስፒሪንስ ነበረ። ጥሩ የተማርኩበት ነበረ እና ክሩ ላይ የነበሩ ሰዎች አሁን እንደዚህ ሚዲያ ላይ ሼር ማላረገው ያጋጠሙን ከባባድ ገጠመኞች ነበሩ። ጫካ ውስጥ ስለነበረ እንሰራ የነበረው እና ግን በጣም የተማርኩበት ስራ ስለሆነ ኢንተርናሽናሊም ኤክስፒሪንስ አድ ያደረኩበት ስለሆነ እንደተለየ ነገር ማየ እሱ ነው። እማትረሹ የስደት አዝናኝ ትዝታ ካለ ሲመስለኝ ጥያቄው በትወናው ላይ ያለች መሰለኝ ካልተሳሳትኩ። ስለዚህ ማላቀው የስደት ህይወት አላት ብዬ እኮ ነው። ማትረሹ የስደት አዝናኝ ትዝታ ካለ ይገርማል። እኔ ተሰድጄ ወደ ጣሊያን ሀገር ሂጅ ነበረ። ያው ሊቢያ ላይ ፊልሙ አልቋል እንጂ የስደት ታሪኩ አልቋል እንጂ ዘመን ድራማ ላይ የስደት ገጠመኝ በጣም ብዙ ነው ያለው። ምክንያቱም ከቦታ ቦታ ትራቭል ታደርጋለህ። የምንሰራባቸው ቦታዎች ትንሽ ከበድ ከበድ ያሉ ነው እና ከእንስሳ ጋር ያደረግኳቸው ቆይታ ከነብሳቶች ጋር ሁልጊዜ ነው የማነሳው እና ነብሳት በጣም እፈራለሁ። በጣም አብዛኛው ሰው ደግሞ ክሩ ስለሚያውቅ እኔ ነብሳት ካለ እኔ ጋር እነሱ ሞመንቶችን አነሳቸው። ከጅብ ጋር የሰራሁትን ሲል ሁልጊዜ ሳሰበው ራሱ ያደርገኛል። ሰው ከጅብ ጋር ይሰራል ወይ? ደስ የሚል ጥያቄ ነው። አማን ወደ ፊልም እንዴት ገባ? አንኳክቱ እሺ። የገባሁበት መንገድ እውነት ለመናገር እኔ ትንሽ ከዚህም በፊት እናወራለን ካዩ ጋር በግልና ከልጅነቴ ጀምሮ ብዙ ሰዎች ምን መሆን ትፈልጋ ብዙ ልጆች ምን መሆን ትፈልጋላችሁ ታድጉ ምናምን ሲባሉ አንዳንዱ ዶክተር፣ አንዳንዱ ፓይለት፣ ብዙ ብቻ ያው ልጅ ሆነሽ በየሆነ ጊዜ ትቀያየሪያለሽ። የኔ የሚገርመው የቀየርኩት አላማ አልነበረም። ከልጅነቴ ጀምሮ ተዋናይ የመሆን ፍላጎት ነው የነበረኝ። ስለሌሎቹ የፊልም ስራዎች አላውቅም ነበር። አክተር መሆን ነበረ ፈልጌ ነበረው እና ከዛ ለመጀመሪያ ጊዜ ተስፋ ያበበ ክቡር ዶክተር ተስፋ ያበበ ጋር መጣሁኝ። ፋዘር ጋር መጣሁና ፋዘር ጋር ገባው። ከዛ መማር ጀመርኩ። እንደዛ አንድ ሁለት እያልኩኝ ከሰዎች ጋር እየተዋወቅኩ ምናምን ወደ ኢንዱስትሪ በደንብ መቀላቀል ቻልኩኝ። እርግጥ እኔ ብዙ ሰው የሚያውቀኝ ስፔሻል ኢንዱስትሪ ውስጥ ያለ ሰው ከካሜራ ጀርባ ባለ ስራ ነው እና ብቻ ወደዚህ በደንብ መግባት የቻልኩት በፋዘር ቤት አማካኝነት ነው። ግን ከልጅነቴ ጀምሮ አክተሪንግ ፍላጎት ነበር። ምንድን ነው ቀላል ጥያቄ ለእሷ ሲሆን ይዘጋጀው። እሺ ስታስቢ እማታስቢው ነገር ምን ይመስልሻል? ስታስቢ እማታስቢው ነገር ምን ይመስልሻል? ሳስብ አለማሰብ አልችልም እኮ። የማላስበው ነገር ካሰብኩት እኮ እያሰብኩት ነው። ተገኘሽ። ሳስብ የማላስበው ነገር በጣም ጥሩ ጥያቄ ነው። ችግር የለውም ቅጣት። እኔ ጋር ኦዲሽን ልትወስጂ መጥተሽ ነው። ኦዲሽን መሳጁ እኔ ነኝ። ኦዲሽን ልትወስጂ መጥተሽ ነው። ስለዚህ የሚሰጥሽ ካራክተር፣ የምትጫወቻት ካራክተር ሜይ ቢ የቮይስ ሊሆን ስለሚችል የምትወስጂው የምትተውኝው እንደ ዶሮ ሆነሽ ነው የምትተውኝው። እና አንቺን ማየት ፈልጋለሁኝ እንደ ዶሮ ተውነሽ ዳይሬክተር እና ማዘዝ ይችላሉ። አንቺ ወፍም እችላለሁ። ዶሮ ቀላል እንግዲህ እንደ ዶሮ ልጮባችሁ ነው። ፔራሎኑ
ኦዲሽን ነው መቼም ማለት ነው ኦዲሽን ነው ተቼ ነበር የምወጣው ስለ 2012 ዓመተ ምህረት ምርጫ ቪዲዮ ማስታወቂያ ስራ ብትባል ምን አይነት ማስታወቂያ ምትሰራ ይመስላል? እቀጣለሁ ማለት አይ የሆነ የላይ ጥያቄዎቹ ሲዘጋጁ የጠላት ይቻላል ቢ ግን ቮይስ ኦቨሩን እኔ ስራው ብባል ስራው ላይ ከዚህ በፊት በአገራችን ታይቶ የማይታወቅ የምርጫ ሂደት በአሜሪካ ቢሉ አረ እኔ ልሰራ አልችልም እንዴ በብሱም ልሰራ አልችልም ስለዚህ ቀጣሽ እጂኛ ለጣለሽ ታገኝኝ አው አማን ጥሩ ድምጽ አለው ሻከር ያለ ጥሩ ድምጽ አለው እና ዝፈንልን እሺ ካንግለስ የሞረድኩት ነው እሺ ያጅልኝ ከጠሮ ቦታ ምረጭና ቦታ ምረጭና ወሃር ወሸገራ ቻውቺ ነይና ና ቻውቺ ነይና በልብ መስገብ ውስጥ ያለችው ተጽፋ ያለችው ተጽፋ እንደቱ ካኗ ፍቅሯን አሳቅፋ ፍቅሯን አሳቅፋ እንደቱ ካኗ ፍቅሯን አሳቅፋ ፍቅሯን አሳቅፋ እንምሺ ሰዋ እንምሺ ሰዋ ሰዋ ሀረርጌ ድሬዳዋ እሷ ሀረርጌ እኔ ግን ያለሁት ሸዋ ገደለኝ የትዝታዋ እሱና እሷ የተሰኘ አንቺው ይዘንላችሁ እንመጣለን በጣም ጥሩ ስራ ለመስራት አስበናል ተዘጋጅተናል እግዚአብሔር ደግሞ ይረዳናል በደም ጥሩ ነገር እናቀርባለን ከዛ በተጨማሪ ግን በግል አዩ ስካውንት ስቶሪ አልሰማሁሽም ስለ ሼመንደፈር ምናምን እንዴት ሼመንደፈር የሷ ሙቪ ነው በተለይ እና አዎ ስለ ሼመንደፈር ትንሽ እንትን ይለኛል ይከፋኛል ለኔ የመጀመሪያ በዳይሬክቲንግ የመጀመሪያ ስራዬ ነው በጣም አሪፍ ኤክስፒሪየንስ ነው ፊልም ለመስራት ያለው ፕሮሰስ በጣም ከባድ ነው ስ ላይክ አመት የሚቆያለ 6 ወር በደንብ ለፍተ ነው ከተቀረጻ ጀምሮ ኤዲቲንግ ላይ ከዛ ቀርጸ ደግሞ ለህዝብ ለማውጣት በጣም ብዙ ሀስሎች ታልፎ ነው እነዛን ሀስል አልፈን ልክ ሲኒማ ቤት ስናስገባ ሲኒማ ቤት በገባ በ6ኛው ቀን የተሰረቀ ሙቪ ነው እና ሽምን ዲፈረንስ አስበው ይሄኛው ነገር ይመጣብኛል ኦፍኮርስ ኦዲየንስም በፍላሽ ተከራይቶ ያያል እኔ ራሱ በፍላሽ ተከራይቼ በፊት በጣም አይ ነበረ የተሰረቀ እንደሆነ ሳላቅ አሁን ግን የበፍላሽ ተክራይቱ የሚሰጥ ነገር እስከ መጥላት ድረስ ነው ያደረሰው ሲሰረቅ በጣም ልብ ይሰብራል አይ ሆፕ ኔክስት ኤክስፒሪየንስ ከፍ ያለ እንደሚሆን በደንብ እግዚአብሔር ጋር እሱ ጨመረበትና ወደ እኔ ደግሞ ልምጣና የኔ ላስተዋውቅ አዲስ ሌባና ሌባ የተሰኘ ሙቪ በረዳት ዳይሬክተርነትና በትወና እየሰራው ነው ፊልሙ ላይ ሳምሶን ታደሰ ቢቢ እንግዳ ሶሃብቴ ደረጀ ኃይሌ አሌክስ አሉበት እኔም አለሁበት ለኔ እድለኛ ነኝ ከነሱ ጋር በመስራቴ በዛ ላይ ረዳት ዳይሬክተርም ነኝ ጠብቁ ቆንጆ ስራ ነው ይዘን እየመጣን ያለ ነው ከዛ ወጪ ግን የረሳ ነው እናሷ አኪያ የሚባል ቲዩብ አለኝ AKIYA ሰብስክራይብ አድርጉልኝ ጥሩ ጥሩ ነገሮችን ይዤ እመጣለሁ በተለይ በደንብ ሰብስክራይበር እየጨመረልኝ በመጣ ቁጥር ከዛም የኔ ደግሞ አዩ ግርማ ይባላል እዚህ ጋር ይጻፋል ሰብስክራይብ አድርጉልኝ አዲስ ነገር ለእናንተ ከበሮች ሰራለሁ እንዴ ደግሞ የተዘጋጀዋቸው ነገሮች አሉ ሶ በዩቲዩብ ቻናሌም ልታገኙ ትችላላችሁ በቅርቡ አሪፍ አሪፍ ስራዎች አዘጋጅቻለሁ የኔም እዚህ ጋር ይጻፋል ከኮለል ይመጣችሁና አመሰግናለሁ ቺርስ ቺርስ አዩዬ ምርጥ ኮለል